በኩሽና ሰዓታችን ዛሬ ከስቱዲዮ ውጪ ብቻ ሳይሆን ከከተማ ውጪ ነው። አሳ መብላት በብለሃት ይባላል። ወደ ዋሳ ሲከድ ደሞ አሳ የተለመደ ነገር ነው አይደል? አዎ። ሃይቁዳር እንግዲህ ብዙ ያሳ ዝርያዎች እንዳሉና አሳ ደሞ አበላሉን በጣም የተለየ ነው። በሾርባ መልክ በጥብስ መልክ የተለያየ አይነት አሰራር አለው። ሃዋሳ አካባቢ አሳ እንዴት ነው የሚሰራው እንዴት ነው የሚበላው የሚለውን ደግሞ ከፕሮግራሙ እንመልከት። ወደ ሃዋሳ እንበላለን አሳ እንቀጥል። ማበሉ ደስ አይልም? እኔ ደግሞ ደስ ያለኝ ውሃው ጀርባውን ሲነካው የሚሰማው ደስ። ማበል ታደስ አይደል? ማበል ማበል ደስ ይሄ መርከቡ ሲንቀሳቀስ ያለው ነገር ማለት መርከብ አይደለም በርግጤ ታንኳ ነው። ደስ ይላል። ውቢቷ ሐዋሳ ላይ የፍቅር ሐይቅ ወይም ደግሞ የሐዋሳ ሐይቅ የገባንበት የፍቅር ሐይቅ ነው። ያለንበት ደግሞ የሐዋሳ ሐይቅ ነው። ከፍ ብለንም አይተናል። ከዚህ ውስጥ ከዚህ ሐይቅ ስር ያሉ ነገሮችን ልንመገብ ነው የመጣው። የኩሽና ሰዓታችን ማለት ነው። የኩሽና ሰዓት ላይ እንግዲህ ዛሬ ሐዋሳ ያው ባሏት የአሳ ምርቶች በጣም ተታወቃለች። ለአዲስ አበባም ሆነ ለሐዋሳ ነዋሪዎች የተለያዩ አሳ ግብአቶች የምታመርተው እቺ ሐይቅ። እንግዲህ ዛሬ ደግሞ ምን ምን አይነት አሳዎች አሉ፣ አሳ እንዴት ነው የሚበላው፣ እንዴት ነው የሚያጠምዱት የሚለውን ሄድ ብለን እንይ። አዎ፣ የስምጥ ሸለቆ አካል ነው እንግዲህ ሐይቅ። በጣም በርካታ አሳዎች አሉበት። አነስ አነስ ያሉ አሳዎችም ሲጠመዱ አይተናል። እና ያው እኛ እንዴት አርገን ይበላል እንዴት አርገን ይሰራል የሚለውን ዶክተር የተባሉ ምሳሉ እሳቸው ጋር ሄደን ምን ቀመመው ነው ዶክተር የተባሉት የሚለውን እናያለን። ተመሰጪ እንግዲህ ደስ የሚል አየር ነው ያለው በጣም። ተጉዘን እየመጣ ነው። የምንገኘው አሞራ ገደል የሚባለው አካባቢ ነው። እንግዲህ በዚሁ በሐዋሳ ከተማ አሞራ ገደል የሚባለው አካባቢ እንደምታያቸው አሳ አጥማጭ ወጣቶች አሉ፣ ህጻናት አሉ። እዚህ አሳ ይጠመዳል። ትኩስ ትኩስ አሳዎችን ከዚህ ቦታ ነው የምናገኘው። ሐዋሳ እንግዲህ እንደሚታወቀው በአሳ ምርቶቿ በጣም ትታወቃለች። አዎ፣ እዚህ አካባቢ ያሉት ደግሞ ያው ቀጣይ አሳ ለማጥመድ እየተዘጋጁ ነው። ፍሬሽ አሳ ሰዎች ማግኘት ሲፈልጉ እዚህ ነው። ይሄ በፍቅር ሐይቅ በሌላኛው ሳይድ በኩል ነው ያለው አሞራ ገደል። በርካታ አሞራዎች አሉ። በተለምዶ አባኮዳ ተብለው የሚጠሩ የወፍ ዝርያ ስለሆኑ እነሱ አሉ። ፍሬሽ አሳ አለ። እዚህ ድረስ መተን የኩኪንግ ፕሮግራማችንን እንግዲህ የአሳ ቱር እያደረግን ስለሆነ ሂደን አሳው እንዴት እንደሚበለት እንዴት እንደሚሰራ አይተን እንቀምሳለን ማለት ነው። ሰላም ደህና። እነዚህ ከወጡ ስንት ቀን ይሆናቸዋል? ጠዋት ነው የወጣው? ይሄ ያ ጠዋት ነው የወጣው። የአሳዎቹ ዝርያ ምንድን ነው ይባላል? እነዚህ ቆሮሶ ይባላሉ። ቆሮሶ? አዎ። ይሄ ትልቁስ? ትልቁ ያው ትልቁ ከቆሮሶ ነው፣ ግን እቺ ደግሞ ሸላ ያዘት ይባላል። እቺኛ ትንሿ ፍሌቶ የምትበላለች። ፍሌቶ? አሁን ተበልቶ እንደዚህ ከወጣ በኋላ ያኛ የቀረው ለምንድን ነው የሚያገለግለው? ይሄ ለሾርባ ያገለግላል። ሾርባ ነው የሚሰራው። ይሄ ምንም አጥንት የለውም። በቃ ይሄ አጥንት የለውም። እነዚህ አሁን የተቆራረጡ ታሳዎች
እንትኑ የወጣላቸው ናቸው የተበለጡ ማለት ናቸው ተቆራረጡ እንደዛ አይነት ሆነ እንደዛ ተቆራርጦ የወጡት ስጋው ብቻ ነው ያኛው አሃ እና ስለዚህ እነዚህ ደግሞ ለለብለብ ነው የሚያገለግሉት ለለብለብና ለአሳ ምንጭት አሃ ያገለግላል እነዛ ደግሞ ጥሬ ይሸጣል ጥሬ የሚበላ ማለት ነው አሃ በዳጣ ዳጣ ተደርጎ ይበላል አሃ ምን ያክላሳ አንድ መረብ አንድ ግዜ ተጥሎ ምን ያክላሳዎችን ይዘው ከውጣ አንድ ጀልባ የሚያወጣ አንድ 400 500 አሳ ያወጣ ተለቅ ተለቅ ያለው ናቸው እንደዚህ እንደዚህ አይነትም ይወጣል ያ ተለቅ ተለቅ ያለው ነው የሚወጣው ለናኔ እንዴት እንደሚበለጥ እስኪ ያሳየ አሁን ስለዚህ ያሰገርከው አጥንቱ ነው ያሳየ በቃ እት ይላጣል እንደዛ አይነት ይሆናል ማለት ነው ስለዚህ እዚህ ውስጥ ይቀራል ሾው ማለት ነው ይሄ በቃ አሁን ታጥቦ ምን ተብሎ በሎሚ ታጥቦ እዛ ለብለብ ነው የሚሰራው አሁን ይሄ ምን ያለ ምሸጣ በኪሎ ነው የሚሸጣው በኪሎ ነው የሚሸጣው ይሄ በኪሎ አይደል በቁጥር ነው የሚሸጣው በቁጥር አሁን እዚህ በቁጥር ስንት ነው የሚሸጠው? አንዱ 12 ብር ነው። አንደኛው 12 ብር። ይሄ ደግሞ እነዚህ አንዱ 25 ብር ነው የሚሸጠው ትላልቁ። ተለቅ ያለ። አዎ። ስለዚህ ምርት ስለወር ደግሞ ይቀንሳል። ሞክሪ እስኪ አንድ። በጥሬ? አይ እንደዚህ ለመቁረጥ ሞክሪ። ከዚህ ለሜዳ ካበላሽሽ ስለምቀብለው። ካበላሽሽ 100 ብር ትከፍያለሽ እየተባልሽ ነው። ከተበላሽ 100 ብር ነው። ማሮ ካባባ ከዛ ከዚ ከአይኑ ጋር ወደዚ ጎበዝ ነሽ ነው ባንዳ አይታ አይ ተሰራ ነበር በፊት አረ በፊት ተሰራ ነበር አረ አረ ጎበዝ ነሽ ነው አሁን ከሀይቁ ውስጥ ተጠበሰ ቁንጅ ያሳ አሁን ይመጣል ኦርደር አድርገን ምንም ስላሳ ስለነወራ ስለነበረ ግዴታ አሳ ነው የሚበለው እንደዚህ አይነት ቦታ ያለንበትን ቦታ ስለያዘ እዛች ጋር ያለችው አምቢታየት አቤቷ ደስ ትላለች ዋላ እኔ ተሰራች ስንተኛ ጊዜሽ ነው አንቺ አሳ ስለመጭ እንደታቆም ማለት አላቆም በቁጥር ብዙ ጊዜ ነው እዚህ መጥሻል ስለዚህ እዚህ ላይ ወጥሻ ታቂ አቃለሁ ልክ እንደ ጀልባ ነው እንደ ታንኳ ናት ግን አትቀጸብ ደስ ትላለች ላይ ቁጭ ብለሽ አሳሽን ምግባችን ደርሷል ደረሰባችን ዋው ሙሉ አሳ ነው የመጣልሽ ስታይ ራሱ አምራል ትልልቅ አሳ ናቸው አይደል አዎ መጀመሪያ ሎሚሽን ትጨምቂያለሽ ላዩ ላይ እሺ ሎሚ ለምን የሚደረገው አሳ ላይ ሎሚው ፍሬሽ እንዲሆን አይደል ትኩስ አሳ ስለሆነ ይሄ አዎ ሎሚው በባህሪው አሲድ ነው አሲድ ጸባይ ስላለው ከዛ ውጪ ሌላም ጥቅም አለው ሌላኛው ጥቅም ምን መሰለሽ አሳ በጣም አጥንቶቹ ጠንካራ ናቸውና በዚህ በሎሚ ስታሹ ትንሽ የመሰበር ድሉ ይጨምራል በደንብ ማለት ነው። አዘው ዳጣን ምርቱ ዚያው ሳለው እንዳታ ምን ሻቀጥላ አው አመዳፍታ አጠባበሱ ራሱ በጣም መቃ የተለየ ነው። አሳውን ያለው በደንብ አሳውን ፍሬሽ ስለሆነ አሁን በጣም የተለየ ነው። በጣም ይጣፍጣል። ሁሉም ሰዎች ሲመጡ እንግዲህ
ፍቅር አይጋብቅ ብለው ይሄንን ጣፋጫፋ ሳይቀምስ እንደይ አሳ ደሞ ለጤንነትም በጣም ጥሩ እንደሆነ ይመከራል። ሃይ ፕሮቲን አለ። አዎ። ስለዚህ ምሳችን እንደዚህ ነው ማለት ነው። ገና ምን አይተሽ ይቀጥራ? የአሳ ሾርባ እንዳለ ታውቂያለሽ? ሐዋሳ አለ? አዎ ሰምቻለሁ። ዶክተር የሚባል ሰው ይሄዳል ሰምቻለሁ። አዎ። ሰቾ ጋር ምን ይላል? ሰቾ ጋር ይልና ደሞ የአሳ ሾርባ እንዴት እንደሚሰራ ቀምሰንም እናያለን። ስለዚህ ይሄን እንጨርስ ብቻ። አዎ። ዶክተር እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? ሰላም ነው። እግዚአብሔር ይመስገን። እዚ እንዴት ይመስላል? ሰላም ነው። አዎ ሰላም ነው። እሺ ዶክተር እንዴት ናችሁ? ዛሬ ምን እንሰራ? ዛሬ ሾርባ ነው መጋበዛችሁ። እሺ ያው ሾርባ ሰርተን ነው እንበል። እንደውም እናንተንም አሰራችኋለሁ። ሰራተኛ ትሆናላችሁ ዛሬ። እሰራለሁ። ደስ ይለናል። እሺ ወደ ኪችን እንግባና ኦፕን ኪችን ነው ደሞ ዶክተር። እያ ዘመናዊ በቃ እንደው ስለዚህ ያሚ እናንሳ። ዶክተር ማን ያለ? ዶክተር ማርሰሞ መንግስቱ ባላለሁ። ያው አሳ ሾርባ ስራ ላይ ነው ዶክተሬት የሰራሁት። የክብር ነው? የክብር ዶክተሬት ነው። ምን ምንድን ነው ግን የሚገባው እንደዚህ ሾርባ ለመስራት? ሾርባ ለመስራት አንደኛ አሳ ነው የሚገባው፣ ሁለተኛ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ሌሎች ቅመማ ቅመሞችም ያው አሁን በኋላ ሲሰራ አብረን እንሰራለን ታያላችሁ። እንቀምመው፣ አብረን ነው የምንቀምመው። አሁን ዛሬ እኔ ሳይሆን እናንተ ነው ማሰራ ሾርባው። እሺ እሺ። እሺ ሙ ያለው ማን ነው? ሁለታችንም አለ። ቀደም ብሎ የገባው አሳ አለ አይደል? አሁን እኛን ምን እናስገባው ደሞ አሳ አለ አይደል? ከመብሰል አይለያዩ ሁለቱ። ይሄ ዲፊን አሳ ነው። ይሄ አጥንት ነው። ሾርባ ለማወፈር ነው ተጨመረው። ይሄ ሾርባ ለማወፈር እሱ። አሁን አሳ ገብቷል አይደለ? አሁን አሳ ገብቷል። ሌላ የምትሰራ ነገር አለ ተረዳ? አሁን አሳ ገብቷል። እርድ ያብጣ። ቀጣዩ ስራ ምንድን ነው? ቀጣዩ ስራ አሳይሃለሁ። ዶክተር ምንድነው ሱስ ተገባው? ይሄ እርድ ነው። እርድ ነው? አዎ። በርበሬ ከሆነ ባላ ሰው ያው ለጮጋራ ጥሩ አይደለም። እርድ ነው የምገባው። አልጫ ነው የምሰራው። መሰራ አልጫ ነው ለቀለሙ ነው። ለቀለም ለቀለም ብቻ ነው። አሁን ከረሩን ታያለሽ። መጥቷል አልመጣም ታያለሽ። እያየን ነው የምንጨምረው። ትንሽ በትንና ያው ይቀየን ያድግላል። ዘምለ ጨምር። አሁን ይሄ ደግሞ የሚገባው ቀጥሎ የሚገባው ነይ። አሁን ቀጥሎ የሚገባው ቃሪያ ነው። ቃሪያ ምጥምጣ ቃሪያ ነው። ይሄ ምጥምጣ ቃሪያ ነው። አዎ። ምን ቀረ? ሽንኩርት መጀመሪያ ገብቷል። እስቲ ድምፅ ከካስተምሪዎች ነው። ምንድን ነው መቀረው? ምን ይቀራል? ነጭ ሽንኩርትና ምናምን። ነጭ ሽንኩርት ነጭ ሽንኩርትና ዝንጅብል ይቀራል እያሉ። ዶክተር ምንድን ነው የምታስገባው? ይሄ ነጭ ሽንኩርት፣ ዝንጅብል፣ ዝንጅብል እና ሌሎችም ምስጢራዊ ነገር ሊኖር ይችላል፣ አይታወቅም። የክብር ዶክትሬት የሰጡ ከስተመሮች ምን ሁሉ እንደቀረው እያወቁ ነው። እያወቁ ነው እኮ ጫው እየቀመስኩ ነው ዶክተር። አዎ ገና እኮ አልገባም። አንዴ አልገባም። እሺ እንኳን እሺ። አንተ መቅመስ እናሳይ። እሺ ገብቷል እንዴ? ጫው አልገባም። አልገባም። እኔ ሞቅ ሲል ደስ ስለሚለኝ ነው ዶክተር። ጮው። አዎ ጮው። አዎ ላንተ ክብር ትንሽ ልጨምር። ትንሽ ያ። እሺ ላንተ ሞራል። እሺ አጀል አጀል። ላንተ ሞራል ይሆን። አሪፍ ነው ዶክተር። ሰሞኑን ጉሮሬን ያዝ እያደረገኝ ነበረ። ዛሬ ድኜ ነው የሚለው። ጉዱ ፈላ። ዛሬ ኩባያ ስትሰራ አሁን ኦልሬዲ ደርሷል። አሁን ምንድነው ካስተመሮችም እየጠበቁ ስለሆነ እስኪ መጀመሪያ እንግዶችን ላስቀምሳችሁና ሰርተን ነው እኮ እንዴ ዶክተር። ማ እኛ ሰርተን
እናን ከነገር ሰራችሁ እንዴ? እኮ ሰርተናል ነው ልንቀምስ እኮ። አራት ያው አልሰራችሁ። አልሰራችሁ። ቶ እሺ ለማንኛውም እስቲ ሰርቼ ያሰራ ሰርቷል እንዴ ካስተመር? ማን ነው እነሱ መሰረት? እ? ሰርቷል። ዳንዲ ቀን ብላችሁ እንደታራችሁ። እሺ እሺ ካላችሁ በጣም አሪፍ ነው። በጣም እንጣፍጣው ያቃጥላል። የሚያቃጥል ነገር አለ። ማዳነቱ ኃይል በሶ ያስለቀሰው ስለሆነ እንግዳልቻ አይ ትሱሉ ወይስ ደም ይሄ ነው? አይ ነው በጣም ያቃጥላል። ምንድን ነው መጨረሻ ላይ እኛ ሳን የጨመርከው ነገር አለ እንዴ? አሉት። አይ ቆይ ምስል ውስጥ ያለ አላልኩትም ነው። አሁን አንድ ከስተመር ይሄን ነገር ታስተናግዶ ምን ያክል ብር ይከፍላል? አይ ደቡብ እኮ ወርቃማ ነው። 10 ብር ብቻ። 10 ብር ብቻ። አይ በጣም የሚገርም ነው። በቃ አሁን ካስተመሮችም የተጎዳዩ ስለሆነ እናንተንም እስቲ ቦታ ያዙልና ወደ ካስተመሮች እገባለሁ። በጣም አመሰግናለሁ ዶክተር። ዶክተር እንደነገሩ ለተለያየ ነው ለብርድ ለምጭ ለተለያየ ነገር መፍትሄ ነው። ወደ ስቱዲዮ እንመለስ። እንግዲህ ዶክተር እናመሰግናለን በጣም ሐዋሳ መተን ስላገኘነ ደስ ብሎናል።